የገንዘብ ሚኒስቴር ተቋርጦ የነበረውን 40 በመቶ የኢትዮ ቴሌኮም ድርሻ የመሸጥ ሂደትና ሶስተኛውን የቴሌኮም አገልግሎት ፈቃድ መስጠት በሚመለከት መግለጫ ሰጥቷል። ሚኒስትሩ አቶ አህመድ ሽዴ የዓለም አቀፍ የማክሮ ኢኮኖሚው መቀዛቀዝና በሀገር ውስጥ በነበረው የሰላም እጦት ሳቢያ የመሸጥ ሂደቱ ተቋርጦ መቆየቱን፣ ነገር ግን ዓለም አቀፍ ሁኔታዎች እየተለወጡ መምጣታቸው የኢትዮጵያ ማክሮ ኢኮኖሚ መረጋጋቱና የሰላም ስምምነቱን ተከትሎም ባለው ምቹ ሁኔታ ምክንያት የሽያጭ ሂደቱ መጀመሩን ገልጸዋል። በዘርፉ ለመሳተፍ ፍላጎት ላላቸው ዓለም አቀፍ ኩባንያዎች በሚኒስቴሩ ድረገጽ እንደ አውሮፓውያኑ አቆጣጠር እስከ ታህሳስ 19 ድረስ የጨረታ ፍላጎታቸውን እንዲያሳውቁም ጥሪ አቅርበዋል። ተቋርጦ የነበረው ፕሮሰስ እንደገና በአዲስ መልክ ከዛሬ ጀምሮ በተለይ ኤክስፕሬሽን ኦፍ ኢንተረስት ያላቸው አካላት በሚኒስትራችን በወጣው ዌብሳይት ላይ በሚወጣው መሰረት እስከ ዲሰምበር 19/2022 በፈረንጆች ዓመት ክፍት የሚሆን ይሆናል። ስለዚህ አሁን በሰሜኑ ሀገራችን ክፍል በተፈረመው የሰላም ስምምነት እንዲሁም አጠቃላይ በኢኮኖሚ ውስጥ ያለውን ኢኮኖሚ እድገት ተከትሎ አሁን አመቺ ሁኔታ አለ ተብሎ ስለታመነበት ከዚህ በፊት ፍላጎት ያላቸው የኢትዮ ቴሌኮምን 40% ድርሻ ለመግዛት ፍላጎት ያላቸው አካላት በአዲስ መልክ ኤክስፕሬሽን ኦፍ ኢንተረስት እንዲያስገቡ ከዛሬ ጀምሮ ይፋ ይሆናል። ከኢትዮ ቴሌኮምና ከሳፋሪኮም በተጨማሪ ሶስተኛ አገልግሎት ሰጪ ኩባንያ ለመሳተፍ ፍላጎት ከሚያሳዩ ኩባንያዎች ጋር ውይይት እንደሚጀመርና ሂደቱም የቴሌኮም ገበያውን ተወዳዳሪ ለማድረግ እንደሚያግዝ ጠቁመዋል። ጠንካራና አቅም ያላቸው ዓለም አቀፍ ኩባንያዎች እንዲወዳደሩ የሚደረግ ይሆናል። በዛ መሰረት መንግስት 40% የኢትዮ ቴሌኮምን ድርሻ የሚሸጥ ይሆናል ማለት ነው። ከዚህ በተጨማሪ የሶስተኛውን የቴሌኮም ካምፓኒ ላይሰንስ የጨረታ ሂደት ለማስጀመር የሚያስችል የምክክር ቅድመ ዝግጅት በሴክተሩ ለመግባት ከሚፈልጉ ዓለም አቀፍ ኩባንያዎች ጀምሮ ከዛሬ ጀምሮ የሚጀመር ይሆናል። ከዛ በኋላ የጨረታ ሂደቱ ይፋ የሚሆን ይሆናል። በዚህም ሶስተኛ ላይሰንስ አጠቃላይ የቴሌኮም ገበያውን ተወዳዳሪነት እና እድገት እንዲሁም የዲጂታል ኢኮኖሚያችንን እቅድ ለማሳካት በእጅጉ የሚያግዝ ይሆናል። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው የቴሌኮም ዘርፍ ማሻሻያው ዘርፉን ለዓለም አቀፍ ተወዳዳሪዎች ክፍት የሚያደርግና ኢትዮ ቴሌኮምን የሚያጠናክር ሲሆን ሶስተኛውን የቴሌኮም አገልግሎት ፈቃድ ለመስጠት ፍላጎቶች መታየታቸውን ተናግረዋል። የመሸጥ ስራ እንዲቋረጥ ያደረግነው ያኔ አጠቃላይ ዓለም አቀፍ ሁኔታው የግሎባል ማክሮ ኢንቫይሮንመንቱ ብዙም የሚጋብዝ አይደለም እና ሀገራዊ ሁኔታውም በጥሩ ሁኔታ ስላልነበረ ይሄንን የፈለግነውን የሪፎርም ስራ ማሳካት አንችልም፣ ይሄን የህዝብ ሀብት የሚገባውን ዋጋ እንዲያገኝ በማድረግ ረገድ ብዙ ርቀት አያስኬድም ብለን ስላሰብን በዛ ጊዜ መንግስት ወስኖ ሂደቱ እንዲቋረጥ አድርጓል። እንዲሁም ኢትዮጵያ ውስጥ ለጊዜው 3 ላይሰንስ በቂ ነው የሚል ሐሳብ ነው መንግስት ያለው። ኢትዮ ቴሌኮም 1 ላይሰንስ ነው። ሁሌ ግርታ ስላለ ይሄን ግልጽ ማድረግ አለብን። ኢትዮ ቴሌኮም ላይሰንስ አለው። 2 የውጭ ኩባንያዎች ደግሞ በተጨማሪ እንዲገቡ ነው ያሰብነው። 3ኛ የምንለው ከሳፋሪኮም ሌላ የሚገባውን ማለት ነው። ይሄን ኩባንያ በተመለከተ መጀመሪያውን ሂደት አቋርጠን ነበር። አሁን አጠቃላይ ያለንበት የማክሮ ሁኔታ ጠንካራ ስለሆነ ሀገሪቷም የተረጋጋች ስላለች ኢትዮጵያ ውስጥ ኢንቨስት ማድረግ የሚፈልጉ ኩባንያዎችም ፍላጎት እንዳላቸው ስላየን ይህንን ሂደት እንደገና መጀመራችን ነው ማለት ነው። ለቴሌኮም አገልግሎት ሰጪዎች ፈቃድ የመስጠት ስልጣን ያለው የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ባልቻ ሬባም ሶስተኛው የቴሌኮም አገልግሎት ሰጪ ኩባንያ ወደ ስራ እንዲገባ የሚያስችሉ ስራዎች እንደሚከናወኑም ተናግረዋል። በሀገራችን 3 የቴሌኮም ኦፕሬተሮች እንዲኖሩ እድል ይሰጣል ማለት ነው። ይሄ ኢትዮ ቴሌኮም አለ፣ ሳፋሪኮም ኢትዮጵያ ኦልሬዲ ወደ ሀገራችን ገብቶ ስራ ጀምሯል። ሶስተኛ ደግሞ የሚገባ ሌላ ኦፕሬተር ማስገባት የምንችልበትን ሁኔታ ደግሞ ዛሬ እንጀምራለን ማለት ነው። ፍላጎት ያላቸው ድርጅቶች ከባለስልጣኑ ጋር መወያየትና መመካከር እንደሚችሉ የገለጹት ዋና ዳይሬክተሩም ለዚህም የሚረዳ የምክክር ሰነድ መዘጋጀቱን አብራርተዋል።